አጎት አክስት ስኮላርሺፕ ተብሎ የተላከበ የውጩ ሀብታም አሜሪካ ባጃቢ ምንቀሳቀሰው ሊጮህ እንደምችልና ቃለን ጥቅም ነው እኮ ጉዳዩ ሃና ያደረክሽ ያለሽው ነገር ፍጹም የማያዋጣና አዋራጅ ነገር ነው አስከፊ ወቅት ላይ አንዳቹ ፍጣቹን ታሳያለሽ ለኢትዮጵያስ አንዳቹ 50 ሚሊዮን ብር ካልሰጠህን ጉድ እናውጣለን ትላላችሁ ዱባይ እየዞራችሁ ፍጹም ወራዶች ናችሁ ሙስሊም ስለሆነ እኔንም የሚያግባኝ ብላ ቲክታክ ላይ ተቀብጡ ነበር አይደል? ከዛ ማፈቅረን ከሆነ ብላ በረኪኑ አንጭልት የዘንድሮ በረኪኑ አይረባም አይደል? ተጣጥቷል ዝንጥላሽ ተጠጥጥ ብላ እንዲጸብራችሁ ቢያ ወይጉ የለም አሁን እንግዲህ ድሮ ወይገ ሽንቀጣጥለሽ ምናምን ነገር ትሉኝ ነበር አሁን ጠብቁ ትንሽ ከጠብቁ ማልቀጣጥለው ነገር የለም ይሄ በሙሉ ይጠረጋል ይሄ በሙሉ ጥርግ ይባልና ይሄኛው እንደዚህ ይገባል ስምጥ ብሎ ይገባል ይሄ እንደዚህ ይሄ እንዲህ ብሎ ይወጣል ይሄ እንዲህ ብሎ ይወጣል ይሄ በሙሉ ገና ይወጋል እንዴ ይኸውና ምን አባቷ ኪም ካርከደሽ ያ አንጀሊና ጆሊ ሁኚ ዝች ላይ መጥቼ ሆሊውድ ካልሰራውባችሁ እዚህ ዩቲዩብ ላይ እኔ ጂጂ ጋር ጥሮኝ ብቻ ይሄ ካፕትና አህያ መንግስት ይውረድ እንጂ እንዴ ነው ምሽከረከርባችሁ እንደዚህ እንደዚህ ያለ እና anyway ዛሬ 16 አመታችን ሰው በ16 አመት እንዴ መፈንዳት እንጂ ከፈለግን እንዴ ብለን መሄድ እንችላለን እንደዚህ እንደዚህ ያለን መሄድ እንችላለን እንፈነዳለን ማን ያምርበታል እሺ እንደራ ለማኝ ተሳዳቢዎች ማለት ነው አንቺ ሰው ነሽ አንቺም ሰው ነሽ እዚ ሰው ማ ሰው ነው አይሻ አይሽኛል ምን ይጎለኛል ሰው ለመሆን ሰርቼን የሚባላ ቁጭ ብዬ እንዲያምጪ ስጪኝ ብዬ አይደለም ምንድነው ችግሩ እንዳንቺ ዱቄት ደፍቼ ወይ ደሞ የፈረስ ጸጉር ተሸክሜ አይደለም መምጣት ያለብኝ የራሴ ጸጉር ይበቀኛል እግዚአብሔር ይመስገን አይሻ ከተፈጠረ ይበቀኛል ምንም አይጎልብኝ ስለዚህ አትንጫጭ ስቀጥል ደሞ አንቺ ክሩ ሃይማኖት ኦርቶዶክስ እዚህ ከናንተ ጋር ኦርቶዶክስ ምናምን እናንተ መስቀል በጥሳችሁን እንደምትሳደቡ ስትሳደቡ መስቀላችሁን ቁጭ አርጋችሁ ወይ ወደ ሰይጣን ተቀይራችሁ ነው የምትሳደቡ የኦሮሞ እናት እንዲትሁን የትግራይ እናት እንዲትሁን እናንተ ሰው ናችሁ አሁን የሰውን እናት የምትሳደቡ እኔ የተከበረች እናት ስላለ የማንንም እናት አከብራ ክብር አለኝ እኔ ውሾች አትንጫጭ ከኮመንት ስር ይርሻት አትንጫጭ ይኸውልሽ አሳየው ሰውማ ሰው ነው ነፍሴ አራዳንን ካልክ ስለማታውቂው ነገር ለማወቅ ሞክር እንጂ ስለማታውቂው ነገር ለማውራት አትቸኩል አራዳ አትልል ማለት ፈልጌ ነው ማለት ነው ካሳብ ይመለሱ አይደለም አይደለም እዲ አንቲ ወጥ ሲዘውዙ ያርክሽ ማለት ነው እዛ መጣ ደሞ ጭታይቱ ባጋሊ ዋር ማለት ነው ረረረረኒ ሚታባቲ ለት እነዚህ የተዋግር ዜጋዙ የሚመጡ አንቲውም ከይት ነው ያወጣ ሰውነታችሁን እንትና አታርክሱ ደሞ ሚዲያ ላይ ዝሽት መጫለሽ ወዝ ማረክ ነው እዛው ይወዝዝሽ ሌሎችን አታሳይ ሌሎቹ ካንቺ ትምርት እንዳይማሩ በቃ አንፈልግምኛ የሰው አገር ዜጋ እኛ ኢትዮጵያን እችን እርዝቅ ብቻ ነው ያጣ ነው ሌላ ነገር እናኮራለን እሺ ሁሉንም ጫዋታ ቤት ቁጭ ብለ ነው ቤት ቁጭ ብለ ለብቻ ቁጭ ብለ ነው ለብቻ ቁጭ ብለ ሰሚራ የለችም ሰሚራ የለችም ሰሚራ የለችም ሰሚራ የለችም ሰሚራ የለችም ኦስማንም የለም ሆስፒታልም የለም ኦስማንም የለም ኦፍራምም የለም ኦስማንም የለም ኦፍራምም የለም ዛሬ ለመሐመድ የመሐመድ በረከት አስከፍት ማን ነው መሐመድ ማሙድ ገበው ማን ነው ማሙድ አንተ ነህ አዎ እይ መንግስት ሁለቱም አለርጂክ ናቸው እንኳን ዘንቦምብሽ ዲያው ጤዛ ነሽ
ሳቸው እንኳን ዘንቦብሽ እንዲያውም ጤዛለሽ ብለዋል። እኔ ደግሞ ለማያቂስ ታጠኚ ነው የ ሰላም ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ ማለት ነው መልእክቴ አበባ ገረበት ኑሩ ለድንግል ሴቶች ነው። ይህ ምክር ማለት ነው እውነት ከልባችሁ አዳምጡ። ይህ ምክር የሚያድንግል ለሆናችሁ ብቻ ማለት ነው። ማለት በብዛት የአበባ ሀገራት ላይ ድንግል ለሚሆኑት ማዳም ቤት የሚሰሩ ምንም የውጭ ዓለም የውጭ ህይወት የማያውቁ ማለት ነው፣ ገና ትናንሽ ልጆች ማዳም ቤት ነው የሚሰሩት ማለት ነው። እነሱ ናቸው በዛ ድንች እና ምን አለ መሰላችሁ፣ ከዛ በኋላ ይጠፋሉ ምናምን የውጭ ዓለም የውጭ ህይወት ከለመዱ በኋላ አበሻ ወንድ ይተዋወቃሉ ምናምን ይወደኛል ያፈቀኛል ብለው ለእነሱ ለአበሻ ወንዶች አሳልፎ ድንግላቸውን ይሰጣሉ ማለት ነው። እግዚአብሔር ነው የምንችው፣ እኛ ምሬ ነው የምንችው። እውነት ለአበሻ ወንድ ያገባኛል ምናምን ብለሽ ድንግልሽን አትስች። እውነት ነው መነግራት ማለት እዚያ ለ ማለት ነው። በጣም ግን በጣም ከመቶ ሺ ምናምን ብር በላይ ማለት ነው። እና ፕሊስ በናሀፍላል መንግስታችን ዛሬ በፎቶ ተከስቷል። በፎቶ ተከስቷል። አይናገርም፣ አይጋገርም። እያጣራሉ እሱ ቪዲዮ ራሱ ዛሬ ኢትዮጵያ ብሮድካስቲንግ ያወጣው በማጣራት ላይ ነው ያለነው። መቼ እንደወጣ፣ እንዴት እንደወጣ፣ ማን እንደወጣ። አቶ ሰለሞን አማረም አብረው መዋሸት ከጀመሩ ለነገሩ በአሁኑ ሰዓት ኢትዮጵያ የገባችሁ በሙሉ የብልጽግና ፍትፍት የኦሮሞን ገንዘብ ምትበሉ ናቸው። በማጣራት ላይ ነው ያ መናገር። እኛ ሂድና የአካል ጉዳተኞች መሳሪያ ጎብኝልን አይደለም ያለ። እኛ ያልነው ወጥተ ለህዝብ የተወራው ወሬ ውሸት ነው፣ ንቀት ራሱ ኖር ካልሞክልን ዲፍታተንለደ ግን እኔ የማወራው ነገር ለማን ነው የሚደርሰው ነው በባዶ እንደዚህ ሁሉፍ ነገር አርጉ እንደዚህ እንትን ግንፋታም ነገር ነች። መቼም አይገባሽም። አንድ ሶስት አመት ግፋጅብኝ ነው ጠቅጠቅ ማረጋሉ። አንድ ቀር አይቀር እንደ ታሰረ ውሻ አበት ብኩ እንደ ፋውስሻሉ። ኢትዮጵያ ሀገሬ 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 እኛ የኢትዮጵያ ህዝቦች ከዶክተር አብይ ጎን ነን ከዶክተር አብይ ጎን ነን እኛ የኢትዮጵያ ህዝቦች ከዶክተር አብይ ጎን ነን ከዶክተር አብይ ጎን ነን። ይደገማል ገና በአረንጓዴ አሻራ